ሰላም ሰላም፣ ውድ የሀበሻ ኦንላይን ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም ሰላም ነው? ዛሬ ላሳያችሁ የመጣሁት ምንድን ነው? ስለ ፌስቡክ ነው። ብዙ ሰዎች ከፌስቡክ ላይ ስልክ ቁጥራችሁን ማጥፋት ወይንም መደበቅ ትፈልጋላችሁ፣ ግን እንዴት እንደሆነ ጠይቃችሁኛል። ስለዚህ ከፈለጋችሁ ፌስቡክ ላይ ማንኛውም ሰው ወደ እናንተ ፌስቡክ ገብቶ የእናንተ ስልክ ቁጥር እንዳያየው መደበቅ ወይንም ከነጭራሹ ማጥፋት እንዴት ይቻላል የሚለውን ነው ማሳያችሁ። በመጀመሪያ ማጥፋት ለምትፈልጉ እንዴት ማጥፋት እንደሚቻል አሳያችሁ እና ቀጣይ ደግሞ ማጥፋት የምትፈልጉ ሰዎች መጀመሪያ ወይ በኢሜይል ሊኖራችሁ ይገባል፣ ግን በስልክ ብቻ የከፈታችሁ ሰዎች ከማጥፋት ይልቅ ሀይድ ብታደረጉት ነው የሚመረጠው። ስለዚህ ሳታጠፉት፣ ግን ሌላ ሰው እንዳያየው ስልክ ቁጥራችሁን ማየት የምትችሉት እናንተ ብቻ እንድትሆኑ ማድረጉ ነው ተመራጭ የሚሆነው። ስለዚህ ማጥፋትም ሆነ መደበቅ እንዴት እንደሆነ አሳያችኋለሁ ማለት ነው። ከዛ በፊት ለቻናል አዲስ የሆናችሁ ካላችሁ ቻናል ሀበሻ ኦንላይን ይባላል። ሰብስክራይብ ማድረግ ትችላላችሁ። ሰብስክራይብ ስታደርጉ ከጎን ያለችውን የዶል ምልክት አንዴ ንኳት። እንዲሁም ሀሳብ፣ ጥያቄ ካላችሁ ኮሜንት ላይ ማቅረብ ትችላላችሁ። ቪዲዮን ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። እሺ፣ ወደ ዛሬው ሳልፍ ምንድን ነው፣ መጀመሪያ ወደ ፌስቡክ አካውንታችን እንገባለን። ይኸው እኔ ገባኝ። ከዛ እዚህ ፌስቡክ ላይ ከገባን በኋላ በስተቀኝ ከላይ በኩል ሜኑ ምልክት አለች፣ እሷን እንነካለን። ይኸው እሷን ከነካን በኋላ ከሚመጡልን ዝርዝሮች ውስጥ ቀጥታ ወዴት ነው የምንሄደው? ሴቲንግ የሚል እንፈልጋለን። ወደ ታች ወርደን ይኸው እዚህ ጋር ሴቲንግ የሚል አገኘው። ከዛ እሱን አንዴ እንነካዋለን። ይኸው እዚህ ሴቲንግ ውስጥ ከገባን በኋላ መጀመሪያ የምናደርገው ቁጥራችንን ማጥፋት ስለሆነ የፈለግነው እዚህ ጋር ፐርሰናል ኢንፎርሜሽን የምትላለች እሷን እንነካታለን። አንዴ ይኸው ፐርሰናል ኢንፎርሜሽን የሚለውን ከነካም በኋላ ይኸው የራሳችን የሆነ ዝርዝር መረጃ ይመጣልናል ማለት ነው። የእኛ ቁጥር የሚቀመጠው እዚህ ጋር ፎን ነምበር ብሎ ከስር ይቀመጣል ማለት ነው። ከዛ እዚሽ ጋር ኤዲት የምትለውን እንነካለን። ኤዲት የሚለውን ከነካን በኋላ ከረንት ፎን ነምበር ብሎ ስልክ ቁጥራችንን ያስቀምጣል። ከስር ሪሙቭ የምትል ምርጫ አለች። ይኸው እዚች ጋር ሪሙቭ የምትለውን አንድ የትጫናት አላችሁ ማለት ነው። ልክ ሪሙቭ የሚለውን ከነካችሁት በኋላ እንደዚህ ይመጣል ማለት ነው። እርግጠኛ ናችሁ ወይ ብሎ እዚህ ጋር ከላይ ጥያቄ ይቀርባል። ከዛ ግን እርግጠኛ እናንተ መሆናችሁን ለማረጋገጥ እዚህ ጋር ፌስቡክ ፓስወርዳችሁን ድጋሜ ታስገቡለታላችሁ። ከዛ ሪሙቭ ፎን በማለት ስልክ ቁጥራችሁን ከፌስቡክ ከነጭራሹን ማጥፋት ትችላላችሁ ማለት ነው። ሜኑ የምትለውን ከነካም በኋላ አሁንም ስልክ ቁጥራችንን ለመደበቅ ስንፈልግ የመጀመሪያው ስቴፕ ሜኑ ከዚህ ውስጥ ሜኑ ከገባን በኋላ ወደ ፕሮፋይላችን እንገባለን። ከዛ እዚህ ፕሮፋይላችን ውስጥ ከገባን በኋላ እዚች ጋር ኤዲት ፕሮፋይል የሚላለ እሱን አንዴ እንነካለን። ኤዲት ፕሮፋይል የሚለውን ከነካን በኋላ ለእኛ ከተዘረዘሩት ውስጥ ወርክ ኤዱኬሽን ቀድሞ ሊመጡ ይችላሉ። እነሱን ወደ ታች እናደርግና ኮንታክት ኢንፎ የሚል እንፈልጋለን። እዚህ ጋር ኮንታክት ኢንፎ የሚል ሲመጣ ከታች ስልክ ቁጥር አለ፣ ከጎኑ የእስክርቢቶ ምልክት አለች። እዚህ ጋር እሷን አንዴ እንነካታለን። ከዛ ስልክ ቁጥራችን እዚህ ጋር ይመጣና ከጎን ያለው ምርጫ የያዘ ሳጥን አለ፣ እሱን አንዴ እንነካዋለን። ከዛ ፐብሊክ ፍሬንድ እና ኦነሊሚ የሚላለ አሁን እኔ ያለው ፍሬንድ ላይ ነው። ስለዚህ የእኔ የፊቪ ጓደኞች በሙሉ ስልክ ቁጥሬን ያገኙታል ማለት ነው። ማንም እንዳያገኘው ከፈለጋችሁ፣ እናንተ ብቻ እንድታየው ከፈለጋችሁ ግን የራይት ምልክቷን ኦነሊሚ የምትለው ላይ ማድረግ ማለት ነው። ስለዚህ ይሄንን ሰሌክት ታደርጋላችሁ። ስለዚህ እዚች ጋር የቁልፍ ምልክት አረገ ማለት ነው። ከዚህ በኋላ ፌስቡክ ላይ ያለውን ስልክ ቁጥሬን ከኔ ውጪ ማንም ሰው አያየውም ማለት ነው። ደን ብለን መጨረስ እንችላለን ማለት ነው። በጣም ቀላል ዘዴ ነው። ብዙዎቻችሁን ይጠቅማል ብዬ አስባለሁ። ቪዲዮውን ከወደዳችሁት ሼር እና ላይክ ማድረጋችሁን አትርሱ። ሌላ ምን አይነት ቪዲዮ እንድሰራላችሁ ትፈልጋላችሁ የሚለውን ደግሞ ኮሜንት ላይ ወይ ስለዚሁ ቪዲዮ ያልገባችሁ ነገር ካለ ኮሜንት ላይ ልታሳውቁኝ ትችላላችሁ። እንዲሁም ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። በሌላ አሪፍ ቪዲዮ እንገናኛለን። እስከዛው ሰላም ነው።